ዘለንስኪ እንግሊዝ እንግሊዝን አዋረዷትም ፑቲን አፍሪካ እናስታጥቃልን አሉ ይህ ጦርነት አብዮት ነው የዚህን ጦርነት ውጤት ብዙዎች በጉጉት እየጠበቁት ነው ውጤቱ ቡርኑን የሚፈረካክስ ነው የዓለምን መልክ የሚለውጥ ነው ብዙ ሴራዎችን የሚበጣጥስ ነው በተለይም በዚህ ጦርነት ሩሲያ ካሸነፈች የምራቡ ዓለም ፍጻሜ ይሆናል ሩሲያ ከተሸነፈች ደግሞ ይህ መልክ ይቀጥላል ሩሲያ ደግሞ ከመድረገጽ ትጠፋለችም ሩሲያ ለለመጥፋት ዛሬም እየተናነቀች ነው አሁንም ደቡብ ዩክሬንን መቀጥቀጧን እንደቀጠለች ነው ስለ ውጊያው የወጡ አዳዲስ መረጃዎችን ይዘናል ዘለንስኪ ከጌቶቻቸው ተጣልተዋል በተለይ ከእንግሊዝ ጋር ስደቤት አክልበት ምልልስ አድርጓል ብዙዎች ተስፋ መቁረጥ ነው ሲሉ አንዳንዶች ዘለንስኪ ጤናቸው ቾ እያሉ ነው ዝርዝሩን እንመለስበታለን ፑቲን ለአፍሪካ መልእክት ልከዋል የአፍሪካ መሪዎች ወደ ሩሲያ ለመሄድ እየተዘጋጁ ባሉበት ሰዓት ፑቲን አፍሪካን አስታጥቃለሁ ለስንዴውም አታስቡ እያሉ ነው ፑቲን የላኩትን መልእክት እናደርሳችኋለን ሌሎችም አዳዲስ መረጃዎች አሉን እስከ ፍጻሜው ድረስ አብራቸውን ቆዩ ሩሲያ ባለፉት ጊዜያት ሙሉ ትኩረቷ የነበረው ምስራቅ ዩክሬን ነበረም ከካርኪቭ እስከ ዶኔትስክ ድረስ እነ ማሪፖልን ነባክሙትን ደመችበት ኦፕሬሽን የመስራቁ ነበረም አሁን ደግሞ ደቡብ ዩክሬን ላይ ነው ኦፕሬሽን እያደረገች ያለችውም በተለይ ኦዴሳ ኦዴሳ ዛሬም ያለ ርፍት እየተደበደበች ነው ሩሲያ ዩክሬንን መዝጋት መዝጋትን የፈለገችውም የጦር መሳሪያ ድጋፍ በባህር እንዳይገባላት ማድረግ ነው የፈለገችውም በአየር የሚመጣላትን አየር ላይ ማስቀረት ትችላለችም የዩክሬን ወደብ ያለው በደቡብ ነው ዋናው ደግሞ ኦዴሳ ከተማ ነው ኦዴሳ አሁንም ባላባራላት ጥቃት ከጥቅም ውጭ እየሆነች ነው ለሺህ ዘመናት የቆዩት ቅርሶች ጭምር ወደ ፍርስራሽነት ተለውጠዋል እናም በቅርቡ ዩክሬን ወደ ባልባ ልትሆን ትችላለች ተብሏል ሩሲያ ዩክሬንን ቆልፍን ትጥቅና አስፈታታለን አንድም ጠመንጃ እንዳይኖራት እናደርጋለን ያለችው ለዚህ ነበር ማለት ነው አሁን ጥቁር ባህር በደም እየቀላ ነው እንደ ሩሲያ ባለሥልጣናት ጥቁር ባህር መዘጋት አለበትም ለዩክሬን የሚጋዘው መሳሪያ በዚህ ባህር መትመሙን መቆም አለበትም ለዚህም ሩሲያ ያላትን ነገር ሁሉ እያወረደችበት ነው የወደብ ተርሚናሎቹ ነደዋል። እንኳን ተርሚናሉ ከተማዋ ራሱ የለችም እናም ዩክሬን በዚህ ምክንያት ከፍተኛ ተስፋ መቁረጥ ውስጥ እየገባች ትገኛለችም ሩሲያ ከኦዴሳው ድብደባ በተጨማሪ በሌሎች ግንባሮችም የምታደርገውን ተጋርሎ ቀጥላለችም። ሩሲያ በሌላ ግንባር 15 የጀርመን ሊዮፓርድ ና 20 የአሜሪካ ብራዲ በ24 ሰዓታት መደምሰሷን አስታውቃለችም ፑቲን ዩክሬን በሩሲያ ላይ የከፈተችው ማጥቃት ሙሉ ለሙሉ መቀልበሱንና አሁን ላይ ዩክሬን መከላከል እንኳን በማትችልበት ሁኔታ ውስጥ እንደምትገኝ የቀኝ ደጀናቸው ለአሌክሳንደር ሉካሼንኮ ነግሯቸዋል ሉካሼንኮ ደግሞ በቤላሩስ የሚገኙትን የዋግነር ተዋጊዎች ፖላንድን የሞጋት ከፍተኛ ፍላጎት እንዳላቸውና ድንበር ጥሰው ጥቃት ካልፈጸምም በማለት ላይ መሆናቸውን ለፑቲን ነግሯቸዋል ይሁን እንጂ በጉዳዩ ላይ ፑቲን ምንም አላሉም ዘለንስኪ በጦርነቱ ተስፋ እየቆረጡ መሆኑ እየተነገረ ነው በዚህ ምክንያት ከራሳቸው ሲቪል ባለሥልጣናትና ከጀኔራሎቻቸው ጋር ከፍተኛ አለመግባባት ውስጥ ገብተዋል አንዳንዶችን ከስልጣን አስወግደዋል አለመግባባት ላይ የወደቁት ከባለስልጣኖቻቸው ጋር ብቻ አይደለም ቁንስ ከደጋፊዎቻቸው የጦር መሳሪያ ከሚያጓጉዙላቸው ሀገራት ጋር ጭምር ነው ዘለንስኪ ከእንግሊዝ ጋር በግልጽ ተጋጅቷል ተሰዳድበዋል በዚህ ምክንያት በለንደን የነበሩትን የዩክሬን አምባሳደር ከስልጣናቸው አስወግዷቸዋል እኒህ ባለስልጣን ፕሬዚዳንት ዘለንስኪ ከእንቅልፋቸው እንደተነሱ ብሪታንያን ያመሰግናሉ ሲሉ ቀልደውባቸዋል ከዚህ በኋላ ነው ዘለንስኪ አምባሳደሩን ከስልጣን ያስወገዷቸው የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ አውሮፓውያን ለዩክሬን እየሰጡት ያለው የጦር መሳሪያ እንደዘገየባቸውና እርዳታውን በቂ እንዳልሆነ በብስጭት እየተናገሩ ነው ይህም ሌላው የቅራኔ ምንጭ ሆኗል እንግሊዝን ጨምሮ በርካታ ሀገራት በፕሬዚዳንት ዘለንስኪ ንግግር ተበሳይተዋል የእንግሊዝ መከላከያ ቤን ዋላስ ባጎረስኩ እጄን ተነከስኩ አይነት መልስ ለዘለንስኪ ሰደዋል የእንግሊዙ መከላከያ ሚኒስትር ቤን ዋላስ ዩክሬን ለተደረገላት ድጋፍ ምስጋና ልታቀርብ ሲገባ ወቀሳውስ ገብታለች የዘለንስኪን ምስጋና ለማግኘት ምን ማድረግ እንዳለብን አናውቅም ሲሉ ነው የተናገሩትም ከዚህ ቀደም ቢኗላስ ቀን በቀን የጦር መሳሪያ ወደ ዩክሬን የምንልከው እኛ አማዞን አይደለንም ማለታቸው ይታወሳል የእንግሊዝ ጠቅላይ ሚኒስትር ሪሽ ሱናክ በበኩላቸው ዩክሬን ለተደረገላት ድጋፍ ዋጋ ልትሰጥ ይገባል አመዳፋሽ መሆን የለብንም የምንልከውን መሳሪያ እንደ ቁም ነገር ልትቆጥሮ ይገባል ብለዋል ዘለንስኪ ተስፋ የመቁረጣቸው ምልክት ለዚህ ንግግር ድጋሚ የሰጡት ምላሽ ነው ዘለንስኪ እንዲህ ነው ያሉትም እንግሊዝ መከላከያ ሚኒስትር ቤን ዋላስ እንዴት ማመስገን እንዳለብኝ ሊነግረኝ ይፈልጋል እኔ ስለማውረው መመሪያ ለመስጠት አይመለከትም ሲሉ ነው መልስ የሰጡትም በዚህ የዘለንስኪ ንግግር የተደናገጡት በእንግሊዝ የዩክሬን አምባሳደር የነበሩትና አሁን በዘለንስኪ የተወገዱት ቫዲም ፕሪስቴኮ በቲዊተር ገጻቸው ላይ የፕሬዚዳንት ዘለንስኪ ንግግር የጤና አይደለም ቂም እንዳት ይዙባቸው አሟቸዋል ሲሉ ተሳልቀዋል ፕሬዚዳንት ዘለንስኪ በጦርነቱ ምንም አይነት ድል ለማግኘታቸው እያነጫነጫቸው ነው ከጌቶቻቸውም ጋር በዚህ መልኩ ወደ ስድድብ እየገቡ ነው ራቦያኑ የሚልኩት መሳሪያ ሁሉ በገባ በቀናት ውስጥ በሩሲያ እየተመታ ጥቅም አልባ መሆኑ እነሱንም ተስፋ እያስቆረጣቸው ነው በነገራችን ላይ አሜሪካ ራሱ ወደ ዩክሬን የምትልከው የረጅም ርቀት ትንጫፊ ሚሳኤል እንደሌላት አስተውቃለችም የአሜሪካው ማልቋል ተብሏል ሁኔታዎች በዚህ ከቀጠሉ ዩክሬን ለሩሲያ እጅ መስጠቱ የሚቀር አይመስልም የዩክሬን ጀነራሎች ሀገራችን የጦር መሳሪያ መሞከሪያ ሆነች ወደሚል አደገኛ በስጭት ውስጥ ገብተዋል የጦርነት በሽንፈት ቢጠናቀቅ ተጠያቂው ዘለንስኪ እንደሆኑ ከወዲሁ እየተናገሩ ነው እንደ ጀኔራሎቹ ዛቻ የጦርነት ዘለንስኪን እስከ መስዋዕትነት ድረስ ሊያስከፍላቸው ይችላል ወይንም በራሳቸው በዩክሬናውያኑ ሊገደሉ ይችላሉ ሩሲያ በበኩሏ ከሌለው ዓለም ጋር እንዴት በጋራ መቀጠል እንደምትችል እየመከረች ነው ፑቲን በተለይ ለአፍሪካ መልእክት ሰደዋል። ፑቲን በቅርቡ የአፍሪካ መሪዎችን በቅዱስ ጴጥሮስ ወይም በሴንት ፒተርስበርግ ከተማ ያገኛሉ እናም አስቀድመው ለአፍሪካውያን መልእክት ሰደዋል። ፑቲን እንዲን ያሉትም ግንኙነታችን ጠንካራ ነው እጅግ በጣም የጠበቀ ሁልጊዜም እየተረጋጋ ነው ከአፍሪካ ጋር ያለን ግንኙነት በሴራና በክፋት ሳይሆን በእውቀትና በመተማመን ላይ እየተመሠረተ ነው ሩሲያ አፍሪካን ከቀኝ ገዢዎች ሴራ ራሷን እንድታላቅቅ ድጋፍ ታደርጋለችም። አፍሪካ እንድትከብር በመከላከያ ኃይሏ አብረናት እንሰራለን የጦር መሳሪያዎችን እናስታጥቃለን ብለዋል ፑቲን በዚሁ መልእክታቸው የጦር መሳሪያ መላክ ብቻ ሳይሆን ኢንዱስትሪዎችን ገብቶ መገንባት ብቻ ሳይሆን እነዚህ ግንባታዎች በራሷ በአፍሪካ ልጆች እንዲገነቡ አፍሪካውያኑን በነፃ እናስተምራለን ብለዋል የጦር መሳሪያ እንዴት ራሳቸው ማምረት እንዳለባቸው እዚሁ ጠርተን እናስተምራለን ያሉትም ፑቲን ብቻ አይደለም ያሉትም የአፍሪካውያን ችግር በአፍሪካውያን ብቻ እንዲፈታ እንሰራለን ለአፍሪካ ታማኝ እንሆናለን የአፍሪካውያንን ባህል ሃይማኖትና ማንነት እናከብራለን በአለም መድረጎች አፍሪካ በልኳ እንድትወክልም እንታገላለን ብለዋል የስንዴ ነገርም አያሳስባችሁ ያሉት ፑቲን አፍሪካ ራሷን በምርት እስክትችል ድረስ ምርቶችን እንልካለን ብለዋል በጥቁር ባህር መዘጋት አደጋ ላይ የወደቀው ራሱ የምራቡ አለም ነው እንደ ተመድ ሪፖርት ዩክሬን በህል ስምምነቱ መሠረት ባለፈው ዓመት ወደ ውጭ ከላከቻቸው የምግብ ምርቶች ውስጥ 47 ፐርሰንት የሚሆነው ወደ ስፔን ጣሊያንና ኒዘርላንድስ እንዲሁም ለመሰል ሀብታም አግራት ነው ያደረሰችው 26 ፐርሰንት የሚሆነው እንደ ቱርክና ቻይና ላሉ ከፍተኛ ወይንም መካከለኛ ገቢ ላላቸው አገሮች የላከች ሲሆን ለታዳጊ አግራት ተብሎ እየተጓዘው ደግሞ ሩብ ብቻ አደብረም ይውም 27 ፐርሰንት ብቻ የተጓዘ ሲሆን በዋናነትም እንደ ግብፅ ኬንያና ሱዳን ላሉ ሀገራት ትልኳል ይለናል ሪፖርቱም የዓለም የምግብ ፕሮግራም በአፍጋኒስታን ኢትዮጵያ ኬንያ ሶማሊያ ሱዳንና የመን ለሚገኙ ተረጂዎች በሚል በ2022 ከ725000 ቶን በላይ ስንዴ ከዩክሬን በ2022 መቀበሉን ሪፖርቱ ያመላክታል መዳረሻው የተረጋገጠ ባይሆንም የዓለም ምግብ ፕሮግራም በተጠቀሰው ዓመት ውስጥ ዩክሬን ግማሹን የስንዴ እንዲል እንድታቅርብ ነው ያደረገውም የውሳኔ የተላለፍ ዘንድ ታዲያ አቅርቦቱ በአብዛኛው በሩሲያ በእንድና በብራዚል ወዘተ ሊሟላ ቢችልም የወቅቱ የአቅርቦት ችግር የወቅቱ የአቅርቦት ችግር ዋጋውን ሰቅሎት ነበርና ከአገልጋይ ዘለንስኪ ሸመታው እንዲሆ ሊወስኑ ችለዋል የአፍሪካ ዋነኛ ላኪዎች እነማን ናቸው በፈረንጆቹ 2020 የ43 ቢሊዮን ዶላር ስንዴ ለአፍሪካ ያቀረበችው ሀገር ሩሲያ ነችም ለዚህም ነው አሁንም አታስቡ ያለችውም ወደ አፍሪካ ከገባው የስንዴ ምርት 326 በመቶን ሞስኮ ሸፍኗዋለችም በ2020 ደግሞ የ28 ቢሊዮን ዶላር ስንዴ ለአፍሪካ ያቀረበችው ፈረንሳይ ወደ ሀጉሪቱ ከገቡ የስንዴ ምርቶች 213 በመቶን የሸፈነች ሆናለችም በፈረንጆቹ 2020 19 ቢሊዮን ዶላር በቆሎ ለአፍሪካ ያቀረበችው አርጀንቲና ለሀጉሪቱ ከቀረበላት የበቆሎ ምርት 19 19.5%ን ሸፍናለችም 2000 ላይ የ1.6 ቢሊዮን ዶላር በቆሎ ለአፍሪካ ያቀረበችው ብራዚል አፍሪካ ካስገባችው የበቆሎ ምርት 16.4%ን ሸፍናለችም እንደ ኤሮፓያን አቆጣጠር 2000 ላይ የ2.1 ቢሊዮን ዶላር ሩዝ ለአፍሪካ ያቀረበችው ህንድ ስቶን ከአጉሪቷ የሩዝ አቅርቦት 17.7 በመቶን ሸፍናለችም የዩክሬን ውለታ ለአፍሪካ ከዚህ የሚያልፋል አበቃን